ሰላም እንዴት ናችሁ? አሁን የማሳያችሁ እንዴት ካርዶችን እንደምጨምር ነው። እዚህ ጋር ቪዲዮ አፕሎድ እያደረኩ ነው ማለት ነው። ቪዲዮ እንዴት አፕሎድ ማድረግ እንደምትችሉ ማወቅ ከፈለጋችሁ how to upload and tag videos የሚል ቪዲዮ አለ። በስተቀኝ ራስጌ ለማግኘት ትችላላችሁ። የኢንፎርሜሽን ምልክት አለች። አሁን ግን የማሳያችሁ ካርዶችን እንዴት እንደምትጭሩ ነው። አፕሎድ በመታረጉበት ጊዜ ሊሆን ይችላል ወይም ደግሞ አፕሎድ አድርጋችሁ የጨረሳችሁትን ቪዲዮ ሊሆን ይችላል። በሁለት መንገድ መልኩ አሳያችኋለሁ ማለት ነው። እዚህ ጋር የሚሞሉትን ሁሉንም ሞልቻለሁ። ከዛ ኔክስት ላለው ማለት ነው። አፕሎድ ማድረግበት ጊዜ እዚህ ጋር አድ ካርድስ የሚላለ ማለት ነው። እዚህ ጋር ካርዶችን መጨመር ይችላል ማለት ነው። ካርዶችን የምትጨምሩበትን ደቂቃ የምታውቁት እንዴት ነው? ራሳችሁ የተናገራችሁት ነው። አሁን ለምሳሌ እኔ የነገርኳችሁ አለ ከዚህ በፊት ይሄን ቪዲዮ how to upload and tag video ያኔ ያለውን ደቂቃ አውቄ እጨምርበታለሁ ማለት ነው። 13 ሰከንድ ላይ እንደዛ ካልኳችሁ 13 ሰከንድ ላይ አደርጋለሁ። አሁን ለዚህ ቪዲዮ ግን እዚህ ጋር እንትን ብያለሁ። የት ጋር ነው የተናገርኩት መሰላችሁ? ስለዚህ 50 ሰከንድ ላይ ሊንኩን በስተቀኝ በራስጌ ላይ አስቀምጫችኋለሁ ስላልኩኝ ስለዚህ 50 ላይ ያደርጋለሁ ማለት ነው። 50 ሰከንድ ላይ ያደርጋለሁ። እዚህ ጋር 00 የምትለዋን ወደ ምን ቀይራታለሁ? ወደ 50 ቀየርኳት ማለት ነው። ስለዚህ 50 ሰከንድ ላይ እንትን ይጨምርልኛል ማለት ነው። ከዛ ምንድነው የሚጨምር? ቪዲዮ ነው የሚጨምር። ስለዚህ ጋር ለምሳሌ የቱን ቪዲዮ ላድርገው? how to create a YouTube channel የሚለውን ነው ስናገርለት የነበረው ቪዲዮ ማለት ነው። እሱን እንትን እላለሁ ማለት ነው። ደቂቃው 50 ሰከንድ ነው እየነግሬዋለሁ። ከዛ ማድረግ የሚጠበቅብኝ እዚህ ጋር ከስተም ሜሴጅ አለ ማለት ነው። ከስተም ሜሴጅ እንዲሁም ደግሞ ቲዘር ቴክስት አለ ማለት ነው። ቲዘር ቴክስት ማለት ወጣ ብሎ የሚታየን ነው። ስለዚህ እዚህ ጋር how ብዬ እስከ 30 ነው። ስለዚህ በደንብ ገላጭ መሆን አለበት። 30 ብቻ ነው መጻፍ የምችለው። how to create a YouTube channel ብዬ ልጻፍ። ቻናል 30 እንደሆነብኝ አስጠጋው ወደዚህ 30 አሁን ትክክል ነው። እዚህ ጋር ከስተም ሜሴጁ ላይ ምን ማለት እችላለሁ? ባይ ብዬ ዳግማዊ አባተ ማለት እችላለሁ። የቻናሌ ስም አሁን እናንተ ቪዲዮን ያገኛችሁበት ዳግማዊ አባተ ነው። ሁለቱም ቪዲዮዎች አሉ። ዳግማዊ አባተ ላይ ነው። ስለዚህ በዳግማዊ አባተ አልኩት ማለት ነው። 50 ሰከንድ ላይ አልኩት። ከዛ ሴቭ ላለው ማለት ነው። ከዛ ሴቭ ካልኩ በኋላ እዚህ ጋር እንደምታዩት ራይት ተጨምሯል ማለት ነው። ከዛ ኔክስት ላለው ከዛ ኔክስት ልና አፕሎድ አደርጋለሁ ቪዲዮ ማለት ነው። እንዲሁም ደግሞ ሌላ ሜትድ አለ። ያኛው ሜትድ ምንድነው? እዚህ ውስጥ ቪዲዮ ውስጥ ታገኙታላችሁ። ከዛ ኤዲት ዲቴልስ የምትሏን ትነኩና ከዛ እዚህ ጋር ታች ላይ ካርድስ የሚል አለ፣ ኤዲት የሚል አለ። እዚህ ጋር 50 ሰከንድ ላይ ነው የተደረገ። ይሄን እንደልታችሁ ሌላ መጨመር ትችላላችሁ ማለት ነው። አሁን ይሄንን ቪዲዮ ምን ላይ እናየዋለን ማለት ነው? ዩቲዩብ ላይ እናየዋለን። 50 ሰከንድ ላይ ሲጀምር እናየዋለን ማለት ነው። 40 ሰከንድ ላይ ይዤ ፖዝ ያለው አሁን ፕሌይ ስለው 50 ላይ ይመጣል ማለት ነው። ይሄ እዚህ ጋር አሁንም ስቲል አለች እዚህ ጋር ማለት ነው። ነገር ግን 50 ላይ ፖፕ ታደርጋለች ማለት ነው። እዚህ ጋር እንደምታዩት how to create a YouTube channel የሚል 50 ሰከንድ ላይ መጣ ማለት ነው። ይሄን ይመስላል ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁት ላይክ፣ ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወሉ ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላም ሁኑ።